እሺ የኡድህያ የሐጅና የአቂቃ አካሞች አሁን እነዚህ ሶስት ነገሮች ናቸው። ሶስቱም እርድ ነው። ነገር ግን ህክማቸው ሁሉም የተለያየ ነው። ኡድህያ ማለት ምንድነው? የዒድ የአረፋ ዒድ የማንኛውም ሙስሊም የሚያርደው ነው። ችሎታ ያለው ማለት ነው። ሐጅ ደግሞ ሐጅ ላይ ያለ ሰው የሚያርደው እርድ ነው። በተለይ ደግሞ ምንና ምን ሙተመትዕና ቃሪን የሆነ ሙተመትዕና ቃሪን የሆነ የሚያርደው እርድ ነው። አቂቃ ደግሞ ምንድን ነው? ልጅ ሲወለድ የሚታረደው እርድ ነው። ፍድያም አለ። አሁን እዚህ ጋር አልተገለጸም። ፍድያም አለ። ፍድያ ደግሞ በሐጅና በኡምራ ስራ ላይ ለተከሰተ ስህተት ማረሚያ የሚከፈል ቤዛ ነው። ሚታረድ ቤዛ ነው። ይሄ ደግሞ ምን ይባላል? ፍድያ ይባላል። አሁን እነዚህ ነገሮች እስቲ እንመልከት። አንደኛ ኡድህያ። ኡድህያ ማለት በአድሃ ቀን በዒድ ሰበብ ወደ አላህ ሱብሓነሁ ወተዓላ ለመቃረብ የሚታረድ የቤት እንስሳ ነው። የትኛው ዒድ? የአረፋ ዒድ፣ ዒድ አልአድሃ የምንለው ማለት ነው። የኡድህያ ሁክሙ ሱና ሙአከዳ ነው። حكمه سنة مؤكدة. الله سبحانه وتعالى فصل لربك وانحر إلى سلزيه لقيته سقد بسموم سوام إلى الله سبحانه وتعالى. الله سبحانه وتعالى عندي لال ولكل أمة جعلنا منسكا هم ناسكوه ويدقموا ولكل أمة جعلنا منسكا ليذكروا اسم الله على ما رزقهم من بهيمة الأنعام إلى الله سبحانه وتعالى لهزب هلو ودع الله مسوات ماقرب دنقق ከቤት እንስሳ በሰጣቸው ሲሳይ ላይ የአላህንም ስም ብቻ ያወሱ ዘንድ አዘዝናቸው ይላል አላህ ስብሓንሁ ወተዓላ። አነስ ረዲየላሁ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም በሁለት ወፋፍራምና ቀንዳም በጎች ኡድሕያ ያደርጉ ነበር ብሏል ቡኻሪ ወሙስሊም። ቡኻሪ በዘገቡት መሰረት መሽሩዕ ወይ ደግሞ የተደነገገች ለመሆኗ ሙስሊሞች ተስማምተውበታል። ዋጅብ አይደለችም። ነገር ግን ምንድን ነች? ሱና ሙአከዳ ነች። ዋጅብ አይደለም። ኡድህያ ማረድ ሱና ነው። ኡድህያ ማረድ ሱና ነው እንጂ ሱና ሙአከዳ ነው እንጂ ዋጅብ አይደለችም። እነ አቡበክር፣ ዑመር፣ እብኑ መስዑድ እና ሌሎችም ሰሃቦች ለማረድ ችሎታው እያላቸው ሰው እንደ ዋጅብ እንዳይወስደው በማለት ኡድህያን ማረድን ትተዋል። ኡድህያ ማረድ ዋጋዋን ሰደቃ ከማድረግ ይበልጣል። ኡድህያ ማረድ የእሷን ዋጋ ሰደቃ ከማድረግ ይበልጣል። በመሰረቱ ኡድህያ የሚታረደው በህይወት ካለው ሰው ነው። በህይወት ያለው ሰው አርዶት የሞተን ሰው አስታኮ ወይ ደግሞ አጅሩን ማጋራት ይችላል። እሱን አጅሩን በዛ ውስጥ ሊያስገባው ይችላል። የቤቱ የእሱ ቤተሰብ ከሆነ ማለት ነው። የሞተው ሰው ኡድህያ እንደሚታረድለት ወስያ ኑዛዜ አድርጎ ካልሆነ በስተቀር ወይ ደግሞ ለብቻው እንዲታረድለት ተናዞ ከሆነ ወስያ አድርጎ ከሆነ ምን ይደረግለታል? ይታረድለታል ማለት ነው ለበሱ ስም። እሺ የኡድህያ ሸርጦች፣ ለኡድህያ ትክክለኛነት የሚከተሉት ሸርጦች አሉት። አንድ ከቤት እንስሳ መሆን፣ ከአራዊት እንስሳ ቢሆን አይሆን። እነሱም ግመል፣ ከብትና ፍየል ወይም በግ ናቸው። ሁለተኛ በሸሪዓው ተቀባይነት ያለው እድሜ ያላቸው መሆን፣ ለግመል 5 ዓመት የሞላው፣ ለከብት 2 ዓመት የሞላው፣ ለፍየል 1 ዓመት የሞላው ለበግ ደግሞ 6 ወር የሞላው ነው ማለት ነው። አቤት ዶሮ አይሆንም። ዶሮ አይሆንም ለኡድህያነት እንዳትበቃ ከሚያደርጓት ጉድለቶች የጠራች መሆን። እነዚህ ጉድለቶች ወደፊት ይገለጻሉ። አሁን ጉድለቶች አሉ። እነሱን ጉድለቶች በኋላ ላይ እናያቸዋለን ማለት ነው። ይህን ጉድለት ካላት አትታረድም፣ አይቱ አትበቃም ለኡድህያነት። ማስገንዘቢያ፣ አንዲት ፍየል ወይንም የአንድ ግመል ከአንድ ሰባተኛ ወይንም የከብት 1/7 ለአንድ ቤተሰብ ያብቃቃል። አንድ ግመል ለስንት ቤተሰብ ይበቃል? ለ7 ግመል እና ላም፣ ከብት፣ በሬ ምናምን ነገር ለ7 ቤተሰብ ይበቃል ማለት ነው። 7 ሰዎች 7 ቤተሰብ ተስማምተው አንድ ከብት ቢገዙ ይሆናል፣ አንድ ግመል ቢገዙ ይሆናል። ነገር ግን
ሰባት ቤተሰብ ተስማምተው አንድ በግ ማረድ አይሆን። ኦኬ፣ የፈለገውን ያክል ትልቅ ቢሆን። እሺ፣ አቡ አዩብ ረዲየላሁ አንሁ በነቢዩ ስለ ላ ሰለም ዘመን አንድ ሰው አንድም ፍየል ከራሱና ከቤተሰቡ ኦድሕያ ያደርግና ይበሉም ያበሉም ነበር ብለዋል። ትርሚዚና ኢብኑ ማጃ የዘገቡ ሲሆን ትርሚዚ ሰሒሕ ነው ብሎታል። ማስገንዘቢያ አሁንም በላጩ ግመል ነው፣ ከዚያም ከብት፣ ከዚያም ፍየል ወይንም በግ ሙሉ። ከሁሉም አይነት በላጩ በከፍተኛ ዋጋ የሚገዛው ነው። ጠንቅ ወፍራሙ እና ጥሩ ስጋ ያለው ማለት ነው። ምክንያቱም አላህ ስብሓነሁ ወተዓላ እነላህ ጠይቡን ላ የቅበሉ ኢላ ጠይባ፣ ከኤብም ነፃ መሆን አለበት። አላህ ስብሓነሁ ወተዓላ ለሰው እንግዳ ቢኖረን ጥሩን መርጠን ነው የምናርደው። ይሄ ደግሞ ለአላህ ስብሓነሁ ወተዓላ ተብሎ ነው የሚታረደው። በላጩ መሆን አለበት በተቻለ መጠን ባለን አቅም ማለት ነው። ማስገንዘቢያ አይሆንም። በኡድሕያ መጋራት በሁለት መልኩ ነው። እሺ፣ አንደኛው በሰዋቡ መጋራት ነው፣ በአጅሩ ማለት ነው። ባለ ኡድሕያው አንድ ሰው ሆኖ ከሱ ጋር ሌሎች ሙስሊሞችን በሰዋብ ይጋራሉ። ይህ ይቻላል በሰዋቡ ማለት ነው። ሁለተኛው በባለቤትነት መጋራት፣ ሁለትና ከዚያ በላይ ቤቶች በአንድ ኡድሕያ በአንድ ፍየል ወይም በግ ባለቤትነት ተጋርተው ማረድ፣ ይህ አይቻልም። ቅድም እንዳልነው ማለት ነው አንድ በግ ወይ ደግሞ አንድ ፍየል ለስንት ቤተሰብ ነው የሚሆነው? ለአንድ ቤተሰብ ነው የሚሆነው ማለት ነው። ነገር ግን ግመልና ከብቶች ከሆኑ ለስንት ሰብ? ለሰባት ይሆናል ማለት ነው ኢንሻአላህ። እሺ፣ ለኡድሕያነት እንድትበቃ የሚያደርጉ እንዳትበቃ አሁን ቅድም ያልናቸው ዒቦች ወይ ደግሞ ነውሮች ያለባት ነገር ማለት ነው። ለኡድሕያነት እንዳትበቃ የሚያደርጉ ጉድለቶች ወይ ደግሞ ዕዩብ፣ አንደኛ በግልጽ አውራ፣ እውር የሆነች እውር የሆነች አትበቃ። እውር ማለት ምን ማለት አዎ፣ አንድ አይኗ የጠፋ ሁለቱም ከጠፋ ይሆን የባሰ ነው ማለት። እሷም አይኗ የሰመጠ ወይንም ወደ ውጭ የወጣ ናት። እንደገና ደግሞ በተፈጥሮ አንዳንዱ ተመታም ይሁን ቦግ ያለ ከሆነ በችግር ምክንያት ዒብ ነው፣ አታምርም፣ ደስ አትል፣ እሷም አትሆንም። ወይ ደግሞ ወደ ውስጥ የገባ የሰጎረጎደ ከሆነ በመጥፋቱ ምክንያት ማለት ነው። እንደዚያውም እውርም አትሆንም። አይኗ ቀጥ ያለ ሆኖ የማታይ ከሆነ ወይም ነጭ ነገር አይኗ ላይ ካለ ግን ትበቃለች፣ ምናልባት ነጭ ነገር ካለበሰው ማለት ነው። ሁለተኛ አልአጅፋ፣ ይህች ደግሞ የአጥንቷ መቅኒ የተወገደ ነው፣ መቅኔው የፈሰሰ ከሆነ ማለት ነው። ችም አትሆንም። ሶስተኛ ግልጽ አንካሳ አልአርጃ የሆነች አዎ አላርጃ የሆነች ይህቺ ከጤነኞቹ ጋር መሄድ የማትችለው ነች። እንደዚያው የፊት እግሯ ወይም እግሯ ወይም የፊት እግሯ ወይም እግሯ የተቆረጠ ወይም የተሰበረ፣ የፊት እግሯ የሚሆን የኋላ እግሯ ማለት ነው። እዚህ ጋር የወደቀ ቃል አለ። የተቆረጠ ወይም የተሰበረ ከሆነ እቺም አትሆንም። የምታነክሰው በትንሹ ከሆነና ከጤነኞቹ ጋር እኩል መሄድ የማይከለክላት ከሆነ ትበቃለች። ያኒ አንካሳነቷ ብዙም የማያስታውቅ ከሆነ ከሌሎቹ ከጤነኞቹ ጋር እኩል መሄድ የምትችል ከሆነ ይሄ ችግር የለውም ማለት ነው። አራተኛ እመጣበታል። እሺ፣ እዚህ ላይ ካልገለጸውም እንገልጸዋለን። ግልጽ በሽተኛ የሆነች ይህች ደግሞ በሽታዋ በግልጽ የታየባት ለምሳሌ ከግጦሽ ከልክሏት እንድትቀመጥ የሚያደርጋት ወባ፣ ስጋዋን የሚያበላሽ ግልጽ እከክ፣ ምንድን ነው የምንሉ? አይ የሚባል ነገር አለ የሆነ ሳሲያ አረብኛ ሌላ ቃል አለ። እዚህ ጋር መልሱ ብላችሁ ያመጡት አይደል? እሺ፣ ስጋዋን የሚያበላሽ ግልጽ እከክ፣ ለሞት የሚዳርጋት ጉዳት ያጋጠማት ለምሳሌ የታነቀች፣ የተደበደበች፣ ተንከባላ የተጎዳች ከጋራ ላይ ወይ ደግሞ ወደ ሸለቆ ወድቃ ወይ ደግሞ ወደ ገደል ገብታ የወደቀችና የተበላሸች፣ በቀንድ የተወጋች፣ አውሬ ከአካዋላ ላይ የበላት፣ ጅብ የቦጨቃት። ጅብ ጅብ ነው፣ ያለን ነገር ነው የሚቦጨቀው። ገና አይገድልም፣ እስኪሞት አይጠብቅ፣ እንዳለ ነው የሚበላው።
በመውለድ ላይ ያለች አልበራ ኢብኑ ዓዚብ ረዲየላሁ አንሁ የአላህ መልእክተኛ በውስጣችን ቆመው አራት አይነት ለኡድሂያ አይበቁም፣ አራት አይነቶች ለኡድሂያ አይበቁም፣ ግልጽ የሆነች አውራ አይነትም እውር፣ ግልጽ የሆነች በሽተኛ፣ ማንከሷ በግልጽ የሚታወቅባት አንካሳ፣ መቅኔ የሌላት አጅፋ አሉ ብሏል ኢማም አህመድና አቡ ዳውድ ትርሚዚ አነሳኢና የዘገቡ ሲሆን ትርሚዚ ኢብኑ ኹዘይማና ኢብኑ ሒባን ሰሒህ ነው ባሉት ሐዲስ ማለት ነው። አምስተኛው ላተቆራጣ ላቷ የተቆረጠ አልበትራ የሆነች በግ ላቷ በሙሉ ወይንም በአብዛኛው የተቆረጠ በግ አትበቃም። ነውር ነው፣ ዒብ ነው። ላት የጭራ የተጠሉ መክሩህ የሆኑ ጉድለቶች። አሁን ያለፉቱ ምንድን ናቸው? አይበቁም። እንደዛ አይነት ችግር ያለባት አሁን የገለጽናቸውን ችግሮች ካለባት ለኡድህያ አትበቃም። ነገር ግን አሁን እነዚህ የተጠሉ ናቸው። አሁን ምን ጠቅሳቸው ይሆናል? ግን የተጠላ ነገር ቀንዷ የተሰበረ ወይም ጆሮዋ የተቆረጠ በከፊልም ቢሆን ወይም ጆሮዋ የተቀደደ ወይም የተበሳ ከሆነ ይጠላል። እንደዚህ አይነት ለኡድህያ ማቅረብ ጭራው። ይሄ እንግዲህ ኡድህያን ብቻ አይደለም የሚመለከተው፣ ሀዲንም ይመለከታል። እንደገና ምንን ይመለከታል? ሌላ አቂቃንም ይመለከታል። ጭራው የተቆረጠ ግመል ወይንም ከብት ከጥርሶቹ የተወሰነ የወለቀ ከሆነም አይሆንም። እነሳክ በቡጢ አይደለም፣ አልባሲ ግጦሽ ላይ ወይ ደግሞ በሽታ ምክንያት ሊረግፍ ይችላል አይደል እንዴ? ወይ በእድሜም ሊሆን ይችላል። ከጥርሶቹ የተወሰነ የወለቀ። አራተኛ ጡቷ የተቆረጠ ወይ ደግሞ የደረቀ ቅርታ፣ ጡቷ የደረቀ ኡድህያ የሚታረድበት ጊዜ እንግዲህ እነዚህ ዒቦች ናቸው። እንደዚህ ካለባት ባትታረድ ይሻላል፣ ከታረደችም ሰሒህ ነው። ኡድህያ የሚታረድበት ጊዜ ቀደም ብሎ ከተሰገደው ዒድ አልአድሃ ሰላት በኋላ ነው። እንግዲህ ኡድህያ የሚታረደው መቼ ነው? ከዒድ ሰላት በፊት ነው አይደለም? አዎ በኋላ ነው፣ ከዒድ ሰላት በኋላ ነው። አልበራ ኢብኑ ዓዚብ ረዲየላሁ ዐንሁ ባስተላለፈው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም በዛሬው ቀናችን በቅድሚያ የምንጀምርበት ነገር መስገድ ነው፣ ከዚያም ተመልሰን ማረድ ነው። ይህንን ያደረገ ሱናችንን አገኘ። ከዚህ ቀደም ብሎ ያረደ ለቤተሰቡ የሰጠው ስጋ ነው፣ ኡድህያ አይደለም ብለዋል። ሙተፈቁን አለይህ። ተራ ስጋ ነው ያቀረበላቸው፣ ኡድህያ ሳይሆን ማለት ነው። የኡድህያን አጅር አያገኝም። ምክንያቱም በእያንዳንዱ በጸጉሮ አጅር ታገኛለህ። ዶሮ ኡድህያ ውስጥ አይገባማ፣ ስጋ ነው። ከፈለግ ቅርድ ስንት ነው ምታር? ጋብዘን እንዳትረሳል። ኢትዮጵያ ዶሮ ምርት በሀገሩ ውስጥ የኢድ ሰላት ከሌለ የኢድ ሰላት ከሚሰገድበት ጊዜ ልክ በኋላ ነው። ለምሳሌ ኢድ የማይሰገድበት ቦታ ሊሆን ይችላል፣ ሰው የለም፣ ብቻውን የሆነ ሰው ሊሆን ይችላል። እንዴት ያደርጋል? ኢድ አይሰግድም። ከካፊሮች ጋር ይሆናል ያለው ወይ ደግሞ ባዶ ሜዳ ላይ ነው ያለው። ምን ያደርጋል? ይገምታል ጊዜውን። ሙስሊሞች ሰግደው አብቅተው የሚሆንበትን ያህል ጊዜ ይሰጥና ከዛ በኋላ ምን ያደርጋል? ያርዳል ማለት ነው። የማረጃ ወቅት ከኢድ ቀን በኋላ እስከ ስንት ቀን ይቆያል? እስከ ሶስት ቀን ይቆያል ይላል። ኑበይሸቱ ሁዘሊ ረዲየላሁ አንሁ ባስተላለፈው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም አያመ ተሽሪቅ የመብላት የመጠጣትና አላህን ሱብሓነሁ ወተዓላ የማወደስ ቀናት ናቸው ብለዋል። ሙስሊም በዘገቡት መሰረት የማረጃ ጊዜው ካለፈ የቆየው የመርሳትና በመሳሰሉት ዑዝር ምክንያት ከሆነ ዋጅብ የሆኑት እንደ ነዝር ለኡድህያ ተብላ ተለይታ የተቀመጠች አልሙዓየና ወስያ የተደረገች እና የመሳሰሉት ኡድህያዎች ይታረዳሉ። የሱናው ኡድህያ ይቀራል፣ አይታረድም። ግልጽ ነው? ግልጽ ነው? ግልጽ አይደል? ደግመዋል። የማረጃ ጊዜው ካለፈ የቆየው አሁን ሰውየው ሳያርድ ጊዜው አለፈበት፣ ሳያርድ ሶስተኛው ቀን አለፈ። ነገር ግን ያሳለፈው በምንድን ነው? በመርሳትና በመሳሰሉት ዑዙር ምክንያት ከሆነ ዋጅብ በመርሳት ከሆነ በመርሳትና በመሳሰሉት ችግር ከሆነ ማረድ የሚፈቀድ አለ፣ ማረድ የማይፈቀድ አለ። የሚፈቀደው ማን ነው? ዋጅብ የሆኑት እንደ ነዝር ከሆነ
እኔ ኢንሻአላህ በዚህ አመት ያ ረቢ እንደዚህ እንደዚህ ነገር ካደረክልኝ ኡድሂያ አርዳለሁ ብሎ ነዝር አደረገ። ይሄ የግዴታ ያርዳታል ሱና አይደለም በራሱ ላይ ግዴታ አርጓል። አው እንደዚህ አይነቱ አንድ በል። ሁለተኛው ለኡድሂያ ተብላ ተለይታ የተቀመጠች ሙአየና ታይን ተደርጋ የተቀመጠች ከሆነች ኦኬ። ሶስተኛ ወሲያ የተደረገች አደራ የተባለች ወይ ደግሞ ኑዛዜ የተደረገባት እና የመሰሰሉት ኡድሂያዎች ይታረዳሉ። ነገር ግን የሱና ኡድሂያ ከሆነ ይቀራል አይታረድም። ማስገንዘቢያ ኡድሂያ ተለይታ የምትታወቀው ሙአየና የምትሆነው በቃል ነው። ይህች ኡድሂያ ነች በማለት ለምሳሌ ሰውየው 20 በጎች አሉት ለይቶ አንዷን እቺ ኡድሂያ ነች ይላል ይከለያት። ኦኬ ወይ ደግሞ ያአላህ ነች ብሎ ይለያታል እንደማለትና የመሳሰሉት ሁኔታ ነው። ወይም ደግሞ በኡድሂያ ንያ በማድረግ ነው ይላል። ወደ ሀዲ እንድንገባ ይሄንን እናብቃ። ماشي أضحياء ليتو كماس قمت تعيين غار يتيايازو نغروش هون مليت أضحياء اتشي أضحياء نش بيه كليو كسو غار يتيايازو أحكامو چالو مالت عندن يا مشت آي چالم بسو طوتا مستطا آي چال اتشي أضحياء نش بلا كليهات بوهالا ياتشين بق لسو مستطا مستطا چلم عندن يا رقمو مشت ما يفكر اللي اوكي كسوا يمتشال لمك اير كال هون هون كف لما درك كالون لمثالي وفرتوها مكاكلين كسوا يبلت او فرام مرت بقاقين مك اير بزين جزي لما شاشال كونة ودترو يفكر ولتن يساقرا اينك ما يكورتم لسوا يميت اقمات كالونة بستكر وتتوام ايت تتام كالجوا كترف انج متات ابا كونة ايش مالت ሶስተኛ ለኡድሂያነት እንዳት በቃ የሚያደርጋት ጉድለት ከተከሰተባት ስትገዛት ሰላማዊ ነች ጤነኛ ነች ምርጥ ነች ከተገዛች በኋላ ምን ሆነች አይብ ተገኘባት ችግር ተፈጠረባት ወይንም ከተሰረቀች ተሰረቀች ካቅም በላይ ነው ምታረገው ነገር የለም በዚህም ጊዜ ምንም ምታረገው ነገር የለም ወይም ከጠፋች በሰውየው ድርጊት ወይንም ቸልተኝነት ምክንያት ከሆነ መስሏን መተካት ግዴታ ይሆንበታል። አሁን አንተ ኡድሂያ ገዛ እንዴት ነው ምታረጋት? ግቢ ውስጥ አስራታል ሳርታ ተሰጣታላታል ታበላታል። ነገር ግን አንተ ቸልተኛን ምን አደረካት? ሄዳ ግጦሽ ትብለ ብለ ለቀካት ወይ ተሰረቀች ወይ ጠፋች። በዚህ ጊዜ ምን ታረጋለ? የግዴታ ሌላ መሰል ታመጣለ። ተግባብተናል? የግዴታ ተገደ ምትክ ታመጣለ። ምክንያቱም ቸልተኛን አንተ እንዴት ኡድሂያ ሰፈሯን ማጣከለ ሌላ ሀገር ያመጣህትን በግ ትለቃታል አታቀም አካባቢም ተጠፋለች ሰውም ሊሰርቃት ይችላል። እሺ በሱ ድንበር ማለፍ ወይንም ቸለተኝነት ካልሆነ እንዲሁ ጉድለት ከተከሰተባት እሷኑ ያርዳታል። በራሱ ስህተት ካልሆነ በቸለተኝነቱ ካልሆነ ጉድለት ቢፈጠርባት ያርዳታል ችግር አይደለም። በኡድሂያነት ከመለየቱ በፊት ነዝር ያደረገበት ካልሆነ በስተቀር ነዝር አድርጎ ከሆነ በጤነኛ መለወጡ ግዴታ ይሆንበታል። አሁን ገዛ አስቀመጣት አይብ ተከሰተባት ያለሱ ቸለተኝነት ድንገት ሆኖ በዚህ ጊዜ ተራው ሰው ምን ማድረግ ይችላል ብለና መሰዋት ይችላል ማረድ ይችላል። ነገር ግን ነዝር ከሆነስ ያ ረብ እኔ በዚህ አመት እንደዚህ ነዝር አድርጌያለሁ አርዳለሁ ካለ ጤነኛውን ነው የሚያርደው ይተካል በሷ ቦታ። እሺ ማስገንዘቢያ ሱናው አንድ ሶስተኛ መብላት አሁን ኡድሂያውም ማለት ሱናው አንድ ሶስተኛውን መብላት አንድ ሶስተኛውን ስጦታ መስጠት እና አንድ ሶስተኛውን ሰደቃ መስጠት ነው። የቀረውንስ እንዴት ያደርጋል? አልቀርም صح ትንሽ ነቃ እንድንል ነው ምንም ይቀርም። አንድ ሶስተኛ ይበላል አንድ ሶስተኛ ሰደቃ ያደርጋል አንድ ሶስተኛውን ሀዲያ ያደርጋል ማለት ነው። ትችላለ ካለ ይቻላል። ሀዲያ ስጦታ ነው ለሀብታምም ትሰጣለ ሀዲያ።
ሰደቃ ግን ለምስኪን የምትሰጠው ነው። ተግባማ ጓደኛ የሚባል ነገር የለውም። አንተ ማድረግ ያለብህ ይሄ ሀዲያ ነው የሚባለው። አሁን ለምሳሌ ይሄ ሰደቃ አይደለም። ለምሳሌ አንድ ሶስተኛውን አርደህ አንድ ሶስተኛውን የምትጓደኞች የምትወዳቸው ምናምን በጠርተህ ብትበሉ ይሄ ሀዲያ። ሰደቃ ግን ሄደህ ምስኪን የሌለው ሰው የምትሰጠው ነው። እንደዛ ነው። እሺ፣ ሱናው አንድ ሶስተኛውን መብላት፣ አንድ ሶስተኛውን ስጦታ መስጠት፣ አንድ ሶስተኛውን ሰደቃ መስጠት ነው። ይሄ ሱን በሱና ደረጃ ነው፣ ግዴታ አይደለም። ሁሉንም ብትበላ ይሆናል። ሁሉንም ሰደቃ ከሰጠም ይሆናል፣ ችግር አይደለም። ሁሉንም ቢበላው ዑለሞች ይቻላል ብለዋል። ግን ስጋ የሚል ስያሜ ባለው ነገር ሰደቃ ማድረግ ዋጅብ ይሆንበታል። አላህ ሱብሓነሁ ወተዓላ ወአጥዒሙ አልቃኒዐ ወልሙዕተር ብሏል። ለማኝንም ለልመና የሚገደድምንም አብሉ ብለዋል። ለማኝንም ለልመና የሚገደ ጽሁፉ ተስህተት ነው። እሺ ብለው ብሉ ብሏል። እሺ አልሐጅ ማስገንዘቢያ የዝልቅዕዳ ወር መጨረሻ ቀን ፀሐይ ጠልቃ አስርቱ የዝልሕጃ ቀናት ከገባ በኋላ ለሱ የመጀመሪያው የሆነውን ኡድህያ እስከሚያርድ ድረስ ኡድህያ አድራጊው ከጸጉሩ ወይም ከጥፍሩ ወይም ከቆዳው መቁረጥ ሐራም ይሆንበታል። አሁን ኡድህያ አራጅ ንያ ካደረገ የሐጅ ወር ከገባበት ሰዓት ጀምሮ የሐጅ ወር ጀንበር የዙልቅዕዳ ጀንበር ከጠለቀች ዙልቅዕዳ አለቀ ዙልሕጃ ገባ ከተባለ ሌሊቱ ከዚያን ቀን ጀምሮ ከዚያ ሌሊት ጀምሮ ኡድሕያውን እስከሚያርድ ድረስ አይፈቀድለትም። ምን ማድረግ? ጸጉሩን ጥፍሩን መቁረጥ ቆዳውንም መቁረጥ ከላዩ ላይ ምን ማድረግ አይፈቀድም፣ ሐራም ይሆንበታል። ኡሙ ሰለማ ባስተላለፈችው ሐዲት ነቢዩ ሰለላሁ ዐለይሂ ወሰለም አስርቱ ከገባና አንዳችሁ ኡድሕያ ማድረግ ከፈለገ ኡድህያውን እስከሚያደርግ ድረስ ከጸጉሩም ሆነ ከጥፍሩ ምንም አይውሰድ አይቁረጥ ብለዋል። ሙስሊም በዘገቡት መሰረት በሌላ የሙስሊም ዘገባ ከጸጉሩም ሆነ ከሰውነቱ ምንም አይንካ ብለዋል ይላል። ግልጽ ነው። ይሄ ቀላል ነገር እና የሚያቀት ነገር አይደለም። አይ ለምን አይሸጥም ታዲያ? ችግር አለ? ምን ይደረጋል? ሰደቃ ማላቀውን ነገር አልናገርም። አስተግፍሩላህ። እንጨርሰው፣ ያው ጊዜው ሄዷል። ከነገ ወዲያን እንትን እንድናደርግ የቀረው ትንሽ ነው። እሺ ሀዲ አሁን ቅድም ሶስት ነገር ነው ብለናል። ኡድህያ፣ ሀዲይና አቂቃ ነው። አራተኛ ጨምር ነው ምንድን ነው? ፊዲያ። ፊዲያ። እሺ ሀዲን እንመልከት። ሀዲ ማለት ለሐረም በሐጅ ጊዜ መካ ላይ ስጦታ የሚደረግ የቤት እንስሳ ነው። ከሀዲ ዋጅብ የሆነ አለ። ቀደም ሲል በሐጅ አህካም ውስጥ እንደተገለጸው የተመቱዕና የቂራን ሀዲ ዋጅብ ናቸው። ተጠውዕ ሱና የሆነ አለ፣ በሐጅ በዑምራም በሌላም። ነቢዩ ሰለላሁ ዐለይሂ ወሰለም 100 ግመል ሀዲ ሰጥተዋል። ሙተፈቁን አለይህ። 63 በራሳቸው እጅ ነው ያረዱት። ሱብሓነላህ። በእድሜያቸው ልክ ሰለላሁ ዐለይሂ ወሰለም። ማስገንዘቢያ፣ ሀዲና ኡድህያ በብዙ አህካሞች ይመሳሰላሉ። በአፈጻጸም ሸርጦቻቸው፣ በጉድለት ዕዩብ አህካሞቻቸውም በመሳሰሉት ይመሳሰላሉ። ማስገንዘቢያ፣ ኡድህያ በሚለይበት ተዕይን በሚደረግበት ነገር ሀዲይም ተዕይን ይደረጋል እንደዚያውም ምልክት በማድረግና በአንገት ላይ በማንጠልጠል ተዕይን ይደረጋል። ምን ሀዲይም እንደዛ ነው ማለት ነው። ሀዲይም ምልክት እሽዓር ማድረግና በአንገት ላይ ማንጠልጠል ወይ ደግሞ ተቅሊድ የሚባለው ማለት ነው። ሀዲይን እሽዓርና ተቅሊድ ማድረግ ሱና ነው። እሽዓር ማለት የሻኛን ቀኝ ገጽታ በመሰንጠቅ ምልክት ማድረግ ሲሆን ሻኛ የሌለው ግመል ወይንም ከብት ቢሆንም ያንኑ ቦታ ደም እስከሚፈስ ድረስ ሰንጥቆ ምልክት ማድረግ ነው።
تقليد مالت دقمو انسساون بانغتو لاي شبط چاما وينم كر ويم يمساسلوتن مانطلطل نو بانغتو لاي اشعار يمدرغو لجملنا لكفت بيتشا نو تقليد لهولوم انسسات يهونال ماس غنزبيا هادين كحل كحل هادين كحل وينم ود كحل ود حرم مندات يود يتوددد نو حرم مالت يتكبروا يمكا كلل سيون ከዛ ውጭ ያለው ሁሉ ህል ነው ህል ማለት ሐላል የሆነበት ቦታ ማለት ነው መስጂድ አልነበዊ መስጂድ አልአክሳም ሐረም አላቸው ሶስ ይሄ ኪላፍ አሉ ያው እሱ ምናልባት ተርጓሚው ኪላፉን አያ ይሆናል ሐረም የት ብቻ ነው መካና መዲና ብቻ ነው እሺ ምን ይላል نبيو صلى الله عليه وسلم حدياتشون يندوت بذي الحليفة نبر ذي الحليفة يتنو بلنا يا مدينة ميكاتنو بلنا ابن عمر رضي الله عنه حدياتشون يندوت بمكاننا بمدينة مكاكل كمتكنيو قديد كمتبال بوتا نبر كمكاكر بيهونش نش كمدينة ودزي ستمتا مالتنو قديد تبالا اللي شاون باربوت بزي بارلوت اشي عقيقة هي يا هادي قدينو يا عقيقة قدين عقيقة مالت الله لسو لستو للج سقا اللهن لما مسجد يمتارد فيال وينم بقنو فيال وينم بقنو طبعا بعربينيا فيالنا بق عرب فيالنا بق باندلا من يبالالو غنام يبالالو ولتو اندلا غنم بمبالي تاوقالو سمورا رضي الله عنه باستلال لفو حديث نبيو صلى الله عليه وسلم هلوم لج باقيقاو تياجنو بسبات تنياو كان كسو تتاردال لج سمم يوت اللتال بلوال احمد ابو داود الترمذي النسائي ان ابن ماجة زقبوسيون الترمذي صحيح نو بلوتال يعقيقا تباب ابن القيم رحمه الله اندالوت الله سبحانه وتعالى كالج لا يميفز امون ارت ويدمو نسيكا لجو ودا الدنيا كمتابت جزي جمرو تنطلطلوبت كالو شيطان مياجانت يميفتابت سبب ادرغه حقيقا لجون كشيطاننا اغتانا اسر انديهم لاخره غدايو اندي انداي سرا كادرغهبت كل كلا نصا يميادرغو بيزانو بلوال مان يالو ابن القيم رحمه الله ماس غنزبيا لاوحيا شرط يميهونو نغروج لاقيقام شرط ناتشو قدم اندتناغرنو معناتو غيزيوا حقيقة غزيوا ماشي نو ميفصمو لميلو سنو لجو كتولدبت بسباتنياو قن لاي ماردنو لجو تولدو بسباتنياو قن بسامنت عدل سامنت سنقن سمنت نو يزاري سامنت قالك زاري سنتنيا قن نو ميون سمنت نو نغر كن سبات قن نو اول لمثالي لجو يتولدو ماشي نو لمثالي لجو يتولدو حاموس لت نو حقيقة ميتاردو ماشي نو ميون ሮብለት ነው ሰባት ቀን እንዲሞላው ማለት እሺ የተወለደበት ቀንም ተቆጥሮበት ያለፈው የሰሙራ ሐዲስ ይሄንን ያስረዳልና ሰባተኛው ቀን ካለፈ በማንኛውም ቀን ማረድ ይቻላል ሰበቡ አለና እሱም ለልጅ ጸጋ አላህን ማመስገን ነው ምንድነው መታከል ልኳ ምን ያህል ነው ሱናው ከወንድ ልጅ ሁለት ፍየል ከሴት ልጅ ደግሞ አንዲት ፍየል ማረድ ነው عبد الله بن عمرو رضي الله عنهما باسلال لفو حديث نبي صلى الله عليه وسلم كوند لج هلت فيال كسيت لج عند فيال بلوال لنا فيال سيبال بقم مالت عندنا اتشونا امام احمد ابو داود لنا النسائي اند زقبوت باقيقا ماقارات اي تشالم هلت وند ماما چوش عند قل جوش بياغنيو بيولدو ويدمو قرب لقرب هلت تاچنم عند بقم ناردالن بلو اي هون ያንዳንዱ ለብቻው ምክንያቱም ያ ልጅ ሙርተሃኑ በአቂቃት ያንዳንዱ ለብቻው ነው አቂቃውም የሆነው ማለት ነው ማስገንዘቢያ ሲያሜው ሲያሜን ማሳመር ይወደዳል የምን የልጅን ሲያሜ ሲያትን ልጅ ሲያሜን ቆንጆ ስም መምረጥ የተወደደ ስራ ነው አረብኛና ጥሩ ትርጉም ያለው ቢሆን بأبد الله النا بأبد الرحمن مسيم يوددال بلاج سموچ النزي ناچو كزيام لمانينيوم يا الله ملكتنيا سموچ عبد ويدمو باريا بلوم مسيم معنات عبد غاري تيايزا معناتنو اشي كزيام بنبيات سموچ
በመልእክተኞችና በሳሊዎች ስሞች መሰየም ይወደዳል። ስም በተሰያሚው ላይ ተጽዕኖ አለውና አረቦች ምን ይላሉ? ኩሉን ለሁ ነሲቡን ሚን ኢስሚሂ። ልብ ብትሉ ይሄ ነገር አንዳንድ ሰዎች ላይ በጋድ ይታያል። ስሙ ተጽዕኖ ያሳድርበታል። ይሄ እንግዲህ ያው ግዚ ወረጅም ነው ብናወራ ይቻላል፣ ግን ግዚያችን በጣም አጭር ነው። ጠንከሩ ሆኗል። ከዚያም ብለናል ስም ማውጣቱ በሰባተኛው ቀን ቢሆን ይወደዳል። አሁንም ሰው ይቸኩላል። ገና እናቱ ወድያለ። ወንድ ከሆነ አንቺ ነሽ ምታውጭ፣ እኔ ነኝ ማውጣው። ሴት ከሆነ እኔ ነኝ ማውጣት አላለች ሚስት። ወይ ደግሞ ገና በወድያለ ወንድ ከሆነ፣ ወይ ደግሞ አሁን በዚህ ዘመን ብዙ ጊዜ ይሞክራሉ ለማወቅ ሐኪሞች በአልትራሳውንድ ምናምን ታይቶ ማለት ነው። እና ወንድ ነው ይላቸዋል። በቃ ስሙ ሐሰን ነው ይላሉ፣ ስሙ አብደላህ ነው ይላሉ፣ ስሙ ሁሴን ነው ይላሉ፣ ስሙ ሰይድ ነው ይላሉ። ይሄ ከሱናው ኪላፍ። በተቻለ መጠን ተወልዶ ሰባተኛው ቀን ጠብቀን ሰባተኛው ቀን ላይ ምን ማድረግ መሰየም፣ ሱናውን ተግባራዊ ለማድረግ የነቢን ሰለላሁ ዐለይሂ ወሰለም ቀደም ብሎ አዘጋጅቶለት በተወለደበት ቀን ሰይሞት ካልሆነ በስተቀር። እና ምን ይላል ማስገንዘቢያ ይላል፣ በሰባተኛው ቀን የወንድን የራስ ጸጉር መላጨትና በክብደቱ ልክ ብር ፊዳ ሰደቃ ማድረግ ይወደዳል ይላል። እንግዲህ በሰባተኛ ልጁ ተወልዶ በወንድ ልጅ ከሆነ ማለት ነው፣ ጸጉሩ ይላጫል። ጸጉሩ ተላጭቶ የጸጉሩን ክብደት ታስመዝንና በጸጉሩ ክብደት ልክ ፊዳ ወይ ደግሞ ብር፣ ነሐስም አይደለም ወርቅም አይደለም ብር፣ በሱ ክብደት ሰደቃ ታደርጋል። ይሄም ሌላ የነቢ ሰለላሁ ዐለይሂ ወሰለም ብራ ብር ገንዘብ አይደለም ፊዳ። አዎ ጸጉሩ ይመዘንና በጸጉሩ ልክ ፊዳ ትገዛና ሰደቃ ታደርጋል። ይሄ ሌላ ሱና ነው። ብዙ ሰው አይሰራበትም፣ ብዙ ሰው አይሰራበትም። ጀማል ኢንሻአላህ ወልዶ ልጅ ሲያገኝ እንደዛ ያደርጋል። ሰይድም ማኑ ሌላ ያላገባ ገና ወርቅ አይደለም ብር ብር። አዎ በዚህ እንደዚህ አይነት ሰደቃ ማለት ነው። ለማን ነው የሚሰጠው? ምን ለሰደቃ ለሚስት ልሰጣት? አንተ ወርቅ ግዛላት እንጂ ለሱ ልጅ ወልዳለህ እኮ። ታዲያ ወርቅ ብሩ ነው። ብሩን ገዝተህ ሰደቃ ታደርጋለህ። ይሄ ነው ሱን ነው። وصلي اللهم وسلم على نبينا محمد وعلى آله وصحبه أجمعين وجزاكم الله خير. الله سبحانه وتعالى برحمته بفضله وفقون إهن كتاب جمرن إهو زاريج الرسانة ولله الحمد والمنة. الله سبحانه وتعالى إهنن كان يتبارك يادرقلن يادرقنون إهنن تمرتم. الله سبحانه وتعالى كتقبلات شو مرتبارو شو الله سبحانه وتعالى يكتبن. الله سبحانه وتعالى إهنن سرا السوزن دتقبائن تاقينتو من داتشنن. الله سبحانه وتعالى جنة الفردوس يميادرقلن يارقلن يا حي يا قيوم يا ذو الجلال والإكرام. جزاكم الله خير وبارك الله فيكم. إن شاء الله بميكت لو إن شاء الله كأن مالتم نقى كل سالنا رقالا لفتنا لفتنا ومهنة بربت زارين نقر قن يا بالن قيزي أكوايا انتم بمالت كتابون لما جرس رمضان يقبانا ورمضان مكلس لمن فلق بميكت لو سامنت إن شاء الله ለዛ ስንል ኢንሻአላህ ነገ ክለሳ እናረጋለን። አላህ ካለ ደግሞ ማክሰኞለት ወይ ደግሞ ሮብለት ከሁለቱ አንዱ ኢንሻአላህ ፈተናውን እናረጋለን باذنላህ عز وجل باذنላህ عز وجل طبعا የናንተ ፈተናና የናንተ ፈተና ይለያያል። እዚ ጋር አጠገብ ያላችሁ ፈተናና እንዳለፈው አመት አይደል? ባለፈው አንድ ነበር አይደል? ጊዜውም አንድ ነበር። እና አሁን ግን ኢንሻአላህ የተለያየ እናደርጋለን። መኮራረጅ እንዳይቻል ዘመድ ያለው ለዘመዱ አሳልፎ እንዳይሰጥ በወረቀት ኖ የፌስቡክ እና የናንተ ይለያይ እንጂ የናንተማ ሁላችሁም አንድ አይነት ፈተና ነው የምትፈተኑት። ኢንሻአላህ በነገ ዕለት ክለሳ ሁላችሁም ክለሳ እናረጋለን باذنላህ እንዳልኳችሁ ነው። ሙራጃ አርጉ ሁላችሁም። ትናንትና አስቀይማችሁኛል ፌስቡኮችን። ትናንትና ተቀያይመን ያደረነው ክለሳ ነበርን ፕሮግራም ያው እናንተ ብዘን ሰዓት እንይታችኋል ቆይተን እየጀመርነው
ተቀያይመን ያደረው ነገ እንዳታስቀይሙን ክለሳ ስናደርግ ኢንሻአላህ የሰላትን አህካሞች ሙራጃ አድርጋችሁኑ ኢንሻአላህ ክለሳ እናደርጋለን። አላህ በሰላም ያገናኘን ወጀዛኩሙላህ ኸይር ወሰላሙ አለይኩም ወራህመቱላሂ ወበረካቱ።